የስምንተኛ ክፍል ጀነራል ሳይንስ ዩኒት 7 ፓርት 3 ላይ ደርሰናል። ፓርት 3 which is about heat። ስለዚህ እንግዲህ ሂት ማለት እዚህ ጋር ሰራውንዲንጋችን ላይ አካባቢያችን ላይ ከሚከሰቱ ናቹራል ፊኖሜኖች መካከል አንዱ ነው ማለት ነው። ከዚህ ቀደም እንግዲህ ፓርት 1 ላይ ስለ ላይት አውርተናል፣ ፊኖሜና ኦፍ ላይት፣ ዴን ስለ ሳውንድ አውርተናል፣ ዴን the third part ደግሞ ስለ ሂት ነው የምንዋረው ማለት ነው። The universe is made up of matter. A matter is made up of particles that have a kinetic energy and potential energy. Look, እንግዲህ ዩኒቨርስ የተሰራው ከማተር ነው አለ። ማተር ማለት ደግሞ ምን ማለት ነው? ከፓርቲክሎች የተሰራ ነው። ኦኬ፣ ማተር ማለት ቦታ የሚይዝ ክብደት ያለው እንደማለት ነው። ስለዚህ ከፓርቲክሎች ነው የተሰራው። kinetic energy and potential energy ሁለቱንም የያዘ ነው ማለት ነው። This potential energy is present in all matter in the form of thermal or heat energy. እንግዲህ ፖቴንሻል ኢነርጂ ስንል የእምቅ ጉልበት የምንለው ነው። ኬኔቲክ ኢነርጂ ስንል ደግሞ የእንቅስቃሴ ጉልበት ወይም ከእንቅስቃሴ ጋር የተገናኘ ጉልበት ማለት ነው። ሶ ማተር ላይ የሚገኘው ፖቴንሻል ኢነርጂ የሚቀመጠው in the form of thermal or heat energy ነው። ተርማል ስንል ሙቀት ማለት ነው which is the same as heat ማለት ነው። ስለዚህ ተርማል እና ሂት አንድ አይነት ነገሮች ናቸው። ሶ ማተር ላይ የተቀመጠው ፖቴንሻል ኢነርጂ in the form of heat ወይም ተርማል ኢነርጂ ነው የተቀመጠ ብለን እንወስዳለን ማለት ነው። Heat transfer occurs when there is a temperature difference between two objects or place. ኦኬ፣ ሂት ወይም የሙቀት መተላለፍ ማለት ነው። ከአንድ ቦታ ወደ ሌላ ቦታ ሙቀት ይተላለፋል። ሙቀት ሊተላለፍ የሚችለው ምን ሲሆን ነው ካል ቴምፕሬቸር ዲፍረንስ ወይም የልካ ሙቀት ልዩነት ካለ ነው በኦብጀክቶች መካከል። ለምሳሌ አንድ ብረት ውሰዱ። ከወደ አንድ ጫፍ የጋለ ከአንድ ጫፍ ደግሞ ቀዝቀዝ ያለ ከሆነ ሂት ትራቭል ያደርጋል ወይም ትራንስፈር ይሆናል ከሞቃቱ ወደ ቀዝቃዛው ማለት ነው። because there is a heat difference or temperature difference between the tip of that metal or that object ማለት ነው። okay, heat transfer from the hotter place or object to the colder place or object። እንግዲህ ናቹራሊ ሂት ትራንስፈር የሚሆነው ወይም ፍሎ የሚሆነው ከሆተር በዲ ወደ ኮልድ በዲ ነው ማለት ነው ናቹራሊ። But using energy, we can transfer heat from colder body to hot body. እዚህ ጋር ልብ በሉ። ሙቀት የሚተላለፈው ምንጊዜም ከሞቃታማ ወደ ቀዝቃዛማ ቦታ ነው የሚሄደው ወይም ኦብጀክት ነው የሚሄደው። ሞቃታማው ወደ ቀዝቃዜ ይሄዳል ማለት ነው። ነገር ግን አንዳንዴ ኢነርጂን ተጠቅመን ከቀዝቃዛ ወደ ሞቃት ትራቭል እንዲሆን ወይም ትራንስፈር እንዲሆን እናደርጋለን። ለምሳሌ ፍሪጅን መውሰድ ትችላላችሁ። በፍሪጅ ጊዜ ሙቀት የሚተላለፈው ከቀዝቃዛ ወደ ሞቃት ነው ማለት ነው። ያ ማለት ሞቅ ያለን ነገር ፍሪጅ ውስጥ ብናስገባው በጣም ቀዝቅዞ እናገኘዋለን። ምክንያቱም ሙቀት ከቅዝቃዜ ወደ አስገባነው ኦብጀክት ትራንስፈር ስለሆነ። ሌላ ነገር ግን የሞቀን ነገር ለምሳሌ ቀዝቃዛ ላይ ብንጨምረው ቀዝቃዛው የተወሰነ ሞቅ ብሎ እናገኘዋለን ማለት ነው። ምክንያቱም ከሞቃቱ ወደ ቀዝቃዛው ትራንስፈር ስለሚሆን ማለት ነው ጋይስ። Heat energy transfer continue until both place or object have the same temperature. እንግዲህ ሂት ፍሎ የሚያደርገው ከሆተር በዲ ቱ ኮልደር በዲ ነው ካል ኢነርጂው ትራንስፈር መሆኑ የሚያቆመው መቼ ነው? ሁለቱም ኦብጀክቶች ተመሳሳይ ቴምፕሬቸር ላይ ወይም ተመሳሳይ ልቀ ሙቀት ላይ ሲደርሱ ነው ማለት ነው። ያ ማለት ለምሳሌ አንድ ብረት ወሰን ከወደ አንድ በኩል ሞቃት ወደ አንድ በኩል ቀዝቃዛ ቢሆን ከሞቃቱ ወደ ቀዝቃዛው ትራንስፈር ሲያደርግ ይቆይና መጨረሻ ላይ ስቶፕ የሚያደርገው ከሁለቱም ጫፍ ተመሳሳይ የሆነ ቴምፕሬቸር ላይ ሲደርስ ነው ማለት ነው። ሂት ኤነርጂ ካን ቢ ትራንስፈርድ ፍሮም ዋን ፕሌስ ቱ ዲ አዘር ባይ 3 ሜትድስ። እንግዲህ 3 መንገዶችን ተጠቅሞ ሂት ከአንድ ኦብጀክት ወደ ሌላ ኦብጀክት ትራንስፈር መሆን ይችላል። የመጀመሪያው ኮንዳክሽን ነው። ኮንዳክሽን ኢን ሶሊድ ኦብጀክት ኦር ኢን ሶሊድ ባዲ። ኮንቬክሽን ኦፍ ፍሉድ that means fluid contains or ምን ይዛል ፍሉድ ሊኩዊድ and ጋዝ በአጠቃላይ ሁለቱ ምን ይባላሉ? ፍሉድ ይባላሉ። ፍሉድ ማለት የሰብስታንስ that can flow መፍሰስ የሚችል ነገር። ስለዚህ ሊኩዊድ መፍሰስ ይችላል፣ ጋዝ መፍሰስ ይችላል። ሶ ኮንቬክሽን በምን ጊዜ? በሊኩዊድ እና በጋዝ። ሌላው ደግሞ ራዲዬሽን ነው። through anything that will allow radiation to pass. ኦኬ፣ radiation to pass። ስለዚህ ስንት ሜቶዶች አየን? 3 ሜቶዶች። የመጀመሪያው ኮንዳክሽን፣ ሁለተኛው ኮንቬክሽን፣ ሶስተኛው ደግሞ ራዲዬሽን በሚባል ሜተድ ሂት ፍሎ ያደርጋል from one object to the other ማለት ነው። When you touch a hot body or object such as a hot water, you feel the heat burning you. This is because the hot water transfer heat energy to your body or your hand. እንግዲህ
የሞቀ ነገር ስነኩ ለምሳሌ የፈላ ውሃ ብነኩ እጃችን ይቃጠላል ወይም የመቃጠል ስሜት ይሰማናል። ይህ የሚሆነው ደግሞ ዋተሩ ላይ ሂት ኢነርጂ ስላለ ያ ሂት ኢነርጂ ወደኛ እጅ ወይም ወደኛ ሰውነት ትራንስፈር እየሆነ ነው ማለት ነው። Your hand is the cooler object and therefore the heat energy must be transferred from the water to your hand. እንግዲህ እጃችን ቀዝቃዛ የፈላው ውሃ ደግሞ ሞቃት ስለሆነ ከሞቀው ውሃ ወደ እጃችን ሂት ትራንስፈር ይሆናል እያለን ነው። ኦኬ ጋይስ የመጀመሪያው ሂት ትራንስፈር የሚሆንበት ሜተድ ኮንዳክሽን ነው። Conduction of a solid object ብለናል። Conduction is the transfer of heat between solid objects that have direct physical contact with each other. እንግዲህ በኮንዳክሽን ጊዜ አንድ መረዳት ያለባችሁ ነገር ቢኖር ምንድነው የሚካሄደው በሶሊድ ኦብጀክት ነው። ሁለተኛ ደግሞ ዳይሬክት ፊዚካል ኮንታክት መኖር መቻል አለበት ወይም ሁለቱ ኦብጀክቶች that means the hotter body እና the cold body physical contact ወይም መነካካት መቻል አለባቸው። Heat energy can be transferred between different parts of an object or between objects that are touching each other. ስለዚህ ሂት ትራንስፈር የሚሆነው ሁለት ኦብጀክቶች ሲነካኩ ነው። that are touching each other ስንል መነካካት መቻል አለባቸው። ይህ አይነት የሂት ትራንስፈር ሜተድ ምን ይባላል? ኮንዳክሽን እንለዋለን ማለት ነው። In conduction, the heat energy travels from the source of heat through the object or from the warmer object to the cooler object until they have the same temperature. እንግዲህ ተመልከቱ በኮንዳክሽን ጊዜ ሂት ትራንስፈር የሚሆነው from the hotter body to the colder ነው ካልን ትራንስፈር መሆኑ የሚያቆመው መቼ ነው? ሁለቱ that means ቀድሞ ሆተር የነበረውና በፊት ኮለር የነበረው ኦብጀክት ተመሳሳይ ቴምፕሬቸር ሲደርሱ ድረስ። ኦኬ ሁለቱም ተመሳሳይ ቴምፕሬቸር ሲደርሱ ምን ይሆናል ማለት ነው? ትራንስፈር ማድረጉ ያቆማል ማለት ነው። እንበልና የሆነ ሆት በዲ 100 ዲግሪ ሴንቲግሬድ ላይ ነው ብንል ኮልድ በዲው ደግሞ 0 ዲግሪ ሴንቲግሬድ ላይ ነው ያለ ብንል ስለዚህ ሂት ትራንስፈር ሲሆን 100 ዲግሪ የነበረው ሆተሩ ይቀንሳል። ኢነርጂውን ያጣላ ወደ ኮልዱ እየተላለፈ ስለሆነ ኮልዱ ደግሞ ኢነርጂ ጌን ያደርጋል። ስለዚህ ከ0 ዲግሪ ወደ 50 ወይም 30 ከፍ ይላል። ያኛውም በተመሳሳይ ለምሳሌ 50 ብንል 100 ወደ 50 0 ወደ 50 ከፍ ሲል ሁለቱም 50 ዲግሪ ሴንቲግሬድ ሲደርሱ ትራንስፈር መሆኑ ስቶፕ ያደርጋል ማለት ነው። ኦኬ በዚህ መንገድ ትረዳላችሁ። You experience heat transfer by conduction whenever you touch something that is hotter or colder than your skin, such as when you wash your hand in a warm or a cold water. ተመልከቱ እንግዲህ ይህ ሂት ትራንስፈር የሚባለው ነገር ሁሌም የምንተገብረው ነገር ነው። ለምሳሌ በቀዝቃዛ ውሃ እጃችን ስንታጠብ ቅዝቃዜ ይሰማናል። በዚህ ጊዜ ሙቀት ከእጃችን ወደ ቀዝቃዛ ውሃ ትራንስፈር ይሆናል። በሞቃት ውሃ ስንታጠብ ደግሞ አሁንም እጃችንን የመቃጠል ስሜት ይሰማናል። ሙቀት ከውሃው ወደ እጃችን ከሞቀው ውሃ ወደ እጃችን ትራንስፈር እየሆነ ነው ማለት ነው። When the water is very warm, heat energy transfer from warmer water to your cold hand until your hand are the end warm as the water. ያ ማለት እንግዲህ ውሃው ሙቋል እጃችንን ስንታጠብ ትራንስፈር መሆኑ የሚያቆመው እጃችንና ውሃው ተመሳሳይ ቴምፕሬቸር ላይ እስኪደርስ ድረስ ነው። When the water you touch is very cold, heat energy from your warm hand gets transferred to the water until your hand are as cold as the water because the heat energy from your hand is not sufficient to warm the water. Even though the flow of heat energy is always from warm to cold. ስለዚህ እጃችን በምታጠብበት ጊዜ በቀዝቃዛ ውሃ ከሆነ የምንታጠበው ቀዝቃዛ ውሃ የእጃችን ያክል ቴምፕሬቸር ያገኛል ወይም ኢነርጂ ትራንስፈር ይሆናል ከእጃችን ወደ ውሃው ዴን ትራንስፈር መሆኑ የሚያቆመው ሁለቶቹ ያ ማለት ውሃውና እጃችን ተመሳሳይ ቴምፕሬቸር ላይ ሲደርሱ ነው እንላለን ማለት ነው። ሶ ኦልዌይስ ሂት ትራንስፈር ቢሆነው ከሃይ ቴምፕሬቸር ወደ ሎው ቴምፕሬቸር መሆኑን ወይም ከዋርም ወደ ኩል ኦብጀክት መሆኑን መረዳት ይጠበቅባቸዋል ማለት ነው። እንግዲህ እስካሁን ድረስ ስናወራ የነበረው ምንድነው? አጠቃላይ ስለ ሂት ስናወራ ሂት ትራንስፈር የሚሆነው ከሆት በዲ ወደ ኮልድ በዲ ነው ብለናል። ናቹራሊ ግን አርቲፊሻሊ ወይም ቴክኖሎጂን ተጠቅመን ከኮልድ በዲ ወደ ሆት በዲ ትራንስፈር ማድረግ እንችላለን ማለት ነው። ቅድም በነገርኳችሁ ምሳሌ መሰረት ለምሳሌ አንድ ምሳሌ ጨምርላላችሁ። አሁን ውሃ ናቹራሊ ትራንስፈር የሚሆነው ወይም የሚጓዘው ሙቭ የሚያደርገው ከሃየር
አቲቲዩድ ወደ ላወር አቲቲዩድ ነው ወይም ከከፍታ ወደ ዝቅታ ነው ውሃ ትራቭል የሚያደርገው። ነገር ግን ኢነርጂን ተጠቅመን ከዝቅታ ወደ ከፍታ መውሰድ እንችላለን። ለምሳሌ ፓምፕ ተጠቅመን ከዝቅተኛ ቦታ ወደ ከፍተኛ ቦታ፣ ያ ማለት ለምሳሌ ከታች ከወለል ወደ ላይ ወደ ጣራ ወዳለ ኮንቬየር ወይም ምንድነው የሚባለው የሪዘርቪየር የውሃ ማጠራቀሚያ ወደዛ መውሰድ እንችላለን። ያ ማለት ኢነርጂን ተጠቅመን ማለት ነው። ስለዚህ በሂት ጊዜም ሂት ኢነርጂን ከኮልድ ኦብጀክት ወደ ሆት ኦብጀክት ትራንስፈር ለማድረግ ኢነርጂ ልንጠቀም እንችላለን። ግን ኢነርጂን ሳንጠቀም ከሆነ ናቹራሊ ከሆት ኦብጀክት ወደ ኮልድ ኦብጀክት ትራንስፈር እንደሚሆን ልንረዳ ይገባል ማለት ነው። Let us look at an example of the cold pot on the hot stove again. The two objects are touching each other. Because of the difference in temperature between the hot stove and the pot, heat energy is transferred from the stove to the pot and eventually the pot will become as hot as the stove. እንግዲህ ምድጃን ውሰዱ እና አንድ ምድጃ ላይ የተጣደ ነገር አስቡ። ለምሳሌ ድስት ነው ብንል፣ ኦኬ፣ ወይም ፖት ስንል የሆነ ማሰሮ ነገር ነው ብንል፣ ወይም በብረት ድስት ውሃ ማፍላት ብንፈልግ ወይም በበራድ ውሃ ማፍላት ብንፈልግ፣ እንግዲህ ስቶቭ ከፍተኛውን ቴምፕሬቸር አለው። መጀመሪያ በራዱ ወይም የተጣደው ውሃ ዝቅተኛውን ቴምፕሬቸር ነበረው። ዜን ከጥቂት ደቂቃ በኋላ ውሃው ይፈላል። ለምን ካል ሂት ከስቶቭ ወደ ምኑ ትራንስፈር አድርጓል? ወደ ቀዝቃዛ ውሃ ወይም ብረት ድስቱ ላይ ወዳለው ውሃ ወይም ባጭሩ ወደ ብረት ድስቱ ትራንስፈር ሆኗል ማለት ነው። ኦኬ ኮንዳክሽን ኦፍ ሂት ኤነርጂ can also takes place between a solid and liquid or gas. እንግዲህ አንዳንዴ ኮንዳክሽን የት ጋር ትራንስፈር ሊሆን ይችላል? between solid and liquid እንዲሁም solid and gas። ከዚህ ቀደም ኮንዳክሽን የሚካሄደው ሶሊድ ላይ ነው ብለናል። ግን አንዳንዴ የትም ሊከሰት ይችላል፣ በሶሊድ እና በሊኩዊድ መካከል እንዲሁም በሶሊድ እና በጋዝ መካከል። በሶሊድ እና በሊኩዊድ መካከል ስንል ለምሳሌ ቅድም ላይ በበራድ የተጣደን ውሃ ውሰዱ ብያችኋለሁ፣ ወይም በብረት ድስት የተጣደን ውሃ ውሰዱ ብያችኋለሁ። ብረት ድስቱ እንግዲህ ሶሊድ ነው፣ ውሃው ደግሞ ሊኩዊድ ነው። ስለዚህ ከብረት ድስቱ ወደ ውሃው ትራንስፈር ሆነ ማለት ነው። ያ ማለት ቢትዊን ሶሊድ ኤንድ ሊኩዊድ ሂት ኤነርጂ ትራንስፈር ማድረግ እንደሚችል በዚህ ወይ መረዳት ይቻላል። if you make a hot cup of coffee, heat energy is transferred from the hot coffee to the cup and the spoon. ይሄም ሌላኛ ምሳሌ ነው። ለምሳሌ በስኒ ቡና መጠጣት ስትፈልጉ ስኒው መጀመሪያ ቀዝቃዛ ነበረ። ስኒው ላይ የፈላ ቡና ስናረግበት ከጥቂት ሰከንዶች በኋላ ስኒው በጣም ያቃጥላል። ስፑኑም እንደዛው። ለምን ካል ሂት ከትራንስፈር ሆነ ከቡናው ወደ ስፑኑ ወይም ወደ ካፑ ወይም ወደ ስኒውና ወደ ማማሰያው ወይም ወደ ማንኪያው ምን አለ ማለት ነው ትራንስፈር መሆን ቻለ ማለት ነው። ማለት በሶሊድ እና በሊኩዊድ መካከል ኮንዳክሽን ተካሄደ። ኮንዳክሽን እንግዲህ ሁለት ኦብጀክቶች ኢን ኮንታክት ወይም ኢን ፊዚካል ኮንታክት ሆነው ሂት ትራንስፈር የሚደረግበት ወይ ነው ብለናል። So you know this is because both the cup and the spoon becomes warm. This is also an example of conduction from liquid to solid እንላለን ማለት ነው። Okay. Sometimes we don't want heat energy to be transferred. People have used their knowledge of heat energy to make items and products that stop or slow down the transfer of heat energy. For example, when it is cold outside, people wear a jacket because thick clothes slow down the transfer of heat from our body to the environment. Sometimes, some types of clothing material are better to keeping the heat of our body than others. እዚህ ጋር ምን ለማለት ፈልገው መሰላችሁ? አንዳንዴ እንግዲህ ሂት ኢነርጂ ትራንስፈር እንዳይሆን እንፈልጋለን። ስንፈልግ እሱን ወይ ቴክኖሎጂ ተጠቅመን ወይም ኒውሮሎጂያችን ተጠቅመን ፕሪቨንት ማድረግ እንችላለን። ለምሳሌ አሁን በቅዝቃዜ ጊዜ ወይም በክረምት ወቅት ምን እናደርጋለን? ሞቃታማ ልብሶችን ወይም ቲክ የሆኑ ልብሶችን ወፈር ያሉ ልብሶችን እንለብሳለን። ያ ማለት ነው ሂትን እንግዲህ በክረምት ወቅት እኛ ሰውነታችን ሙቀት ሲሆን ኤንቫይሮመንቱ ደግሞ ቀዝቃዛ ነው። ስለዚህ ከኛ ወደ ኤንቫይሮመንቱ ነው ሂት ትራንስፈር የሚሆነው። ከኛ ወደ ኤንቫይሮመንቱ ሂት ትራንስፈር አድርገን ማለት ኢነርጂያችንን ሉዝ እያደረግን ነው ማለት ነው። ሶ እሱ እንዳይሆን ቲክ የሆነ ልብስ ወይም ወፋፍራም ልብሶችን እንለብሳለን። ያ ማለት ከሰውነታችን ወደ ውጭ ምን አይሆንም
ሂት ሉዝ አይሆንም ማለት ነው። ሶ እነሱን አይነት ነገሮች ልንጠቀም እንችላለን። people protect their hands or use a piece of old cloth when removing a hot dish from the oven. The piece of cloth prevent heat from being transferred from the hot pan to their hand. አንዳንዴ ደግሞ ለምሳሌ የጋለ ብረት ድስት ሊሆን ይችላል ኦር በራድ ሊሆን ይችላል ኦር ኤኒቲንግ ስፔሻሊ ሜታል የሆነ ነገር ከስቶቭ ላይ ስናነሳ ምን ልንጠቀም እንችላለን? ኦልድ ክሎዝ ልንጠቀም እንችላለን፣ ወይም አሮጌ ጨርቅ ተጠቅመን ልናነሳው እንችላለን። ለምንድን ነው አሮጌ ጨርቅ የምንጠቀመው ካል ከብረቱ ወደ እጃችን ትራንስፈር እንዳይሆን ስለምንፈልግ ነው። ስለዚህ የፒስ ኦፍ ክሎዝ የሚያገለግለው ምንድን ነው? ከብረቱ ወደ እጃችን ሂት ትራንስፈር እንዳይሆንና እንዳያቃጥለን ፕሪቨንት ለማድረግ የምንጠቀምበት ሜትድ ነው ይለናል ማለት ነው። ኦኬ እዚህ ጋር እንግዲህ የሆነ አክቲቪቲ አለ። ከአክቲቪቲው ጋራ የተገናኘ ነገር ይኖራል። ሶ ከአክቲቪቲው ላይ የምንረዳው ነገር ኮንዳክተር እና ኢንሱሌተር የሚባል ነገር አለ። አንዳንዴ ሜታሎች ጉድ ኮንዳክተር ኦፍ ሂት ኤንድ ኤሌክትሪሲቲ ናቸው ይባላሉ። ስለዚህ ስለ ሂት እያወራን ስለሆነ ሜታሎች ብዙ ጊዜ ሂትን ኮንዳክት የማድረግ ቴንዳንሲያቸው ከፍ ያለ ነው፣ ወይም አቅማቸው ከፍ ያለ ነው ማለት ነው። ሶ ኦል ሜታልስ አር ሂት ኮንዳክተር፣ አስተላላፊ ማለት ነው። ለምሳሌ ውድ ብትወስዱ ወይም እንጨትን ብትወስዱ እና እሳት ውስጥ ከታችሁት አንደኛውን ጫፍ ብትይዙት ምንም የሚፈጠር ነገር የለም። ብረትን ግን አንዱን ጫፍ እሳት ውስጥ ከታችሁ ያንኛውን ቀዝቃዛውን ጫፍ ብትይዙት ከጥቂት ደቂቃ በኋላ ያቃጥለናል ማለት ነው። ምክንያቱም ጉድ ኮንዳክተር ኦፍ ሂት ስለሆነ ማለት ነው ሜታል። So copper and aluminum are excellent conductor of heat. That is why they are used to make cooking pots and firing pans. እንግዲህ ኮፐር እና አልሙኒየም ሂትን ኮንዳክት በማድረግ ታለንታቸው ወይም ቴንዳንሲያቸው ወይም አቅማቸው ይታወቃሉ። ለዚህም ነው እንግዲህ ብዙ ጊዜ የምግብ ማብሰያዎች ከአልሙኒየም እና ከኮፐር የሚሰሩ ማለት ነው። ብረት ድስት፣ በራድ ምናምን የሚባሉ ነገሮች ከነዚህ ብረቶች ነው የሚሰሩት ማለት ነው። ምክንያቱም ሂትን ኮንዳክት የማድረግ አቅማቸው ከፍተኛ ስለሆነ። ሰብስታንስስ ላይክ ውድ ኤንድ ፕላስቲክ አር ፑር ኮንዳክተር ኦፍ ሂት ዊ ኮል ደ ሰብስታንስስ ኢንሱሌተር፣ ወይም የማያስተላልፉ ወይም ከል እንደማለት ነው። ስለዚህ ሂትን ማስተላለፍ አይችሉም ማለት ነው። Insulators are used in a situation where we do not want heat energy to be lost. እንግዲህ ኢንሱሌተርን የምንጠቀመው መቼ ነው? ሂት ትራንስፈር እንዳይሆን ስንፈልግ ወይም ሂት ሎስት እንዳይኖር ስንፈልግ ነው ማለት ነው። ስለዚህ ጋይስ እነዚህን ኦብጀክቶች ኢንሱሌተር ወይም ከል ወይም የማያስተላልፉ ኦብጀክት ስንላቸዋለን ወይም ሰብስታንስ ስንላቸዋለን ማለት ነው። Insulators are used in situations where we do not want heat energy to be lost or transferred. ስለዚህ እንደነገርኳችሁ ኢንሱሌተርን የምንጠቀመው መቼ ነው? ሂት ሎስት እንዳይኖር ስንፈልግ ወይም ትራንስፈር እንዳይሆን ስንፈልግ ኢንሱሌተር እንጠቀማለን። For example, pot handles are usually made of wood or plastic, so that you don't burn your fingers when you pick up the pot. እንግዲህ ብዙ ጊዜ በራድ ላይ ልታዩ ትችላላችሁ፣ ወይ ሌሎች ለምግብ ማብሰያነት የሚያገለግሉ ማቴሪያሎችን አይታችሁ ከሆነ በእጃችን የምንይዝበት ፓርት ላይ ከፕላስቲክ ወይም ከውድ ወይም ከእንጨት የተሰራ ነገር ይኖረዋል። ለምሳሌ በራድ እንደምሳሌ ብትወስዱ ማንጠልጠያው ላይ ወይም መያዣው ላይ የሆነ በፕላስቲክ የተሰራ ነገር አለ። እሱ የሚያገለግለው እንግዲህ ኢንሱሌተር ስለሆነ ሂት ወደ እጃችን ትራንስፈር እንዳይሆን ለማድረግ ስለሚፈለግ ነው ማለት ነው። Good insulators can also help us to prevent heat energy from being wasted by being lost to the surrounding. እንግዲህ አንዳንዴ ጉድ ኢንሱሌተር ወይም ጥሩ ከል የሚባሉት ወይም የማያስተላልፉት ሂት ሎስት እንዳይሆን ወይም ሂት ወደ ኤንቫይሮንመንቱ ትራንስፈር እንዳይሆን ይረዱናል ማለት ነው። For example, geyser blanket are made from materials that are insulator. Because of this, they keep the geyser from losing heat. This helps to prevent or to save electricity ይለናል። ስለዚህ ገይሰር የምንለው ለውሃ ማፍያነት የምንጠቀምበት ወይም ፍል ውሃን ለማፍላት የምንጠቀምበት ነው። ሶ ኢንሱሌተር ተጠቀምን ማለት ሂት ሎስ አይሆንም። ሂት ሎስ ካልሆነ ደግሞ ኤሌክትሪሲቲን ሴቭ እናደርጋለን ማለት ነው። ስለዚህ በዚህ መንገድ መረዳት አስፈላጊ ነው ማለት ነው።
ኦኬ ጋይስ እንግዲህ ኔክስት የምናየው ደግሞ ኮንቬክሽን ነው። ቅድም ላይ ስለ ኮንዳክሽን አይተን ነበረ። ኮንዳክሽን ማለት እንግዲህ ሞስት ኦፍ ዘ ታይም በሶሊድ ኦብጀክቶች ላይ የሚደረግ የሂት ትራንስፈር ሜትድ ነው ብለናል። ግን አንዳንዴም ከሶሊድ ወደ ሊኩዊድ ወይም ከሶሊድ ወደ ጋዝም ትራንስፈር ሊሆን ይችላል። አሁን ደግሞ የምናየው ኮንቬክሽን ነው። The particle of liquid and gas moves around quite freely. This is why liquids and gases are called fluid. እንግዲህ ሊኩዊድ እና ጋዝ ላይ የሚገኙ ፓርቲክሎች ፍሪሊ ነው የሚያደርጉት፣ ፍሎ ማድረግ ይችላሉ በቀላሉ። ስለዚህ ሊኩዊድ እንግዲህ እና ጋዝ ፍሉድ የተባሉት ኢዝሊ ወይም ፍሪሊ ፍሎ ስለሚያደርጉ ነው ማለት ነው። When a fluid is warmed up, the particles moves around more quickly. The movement of the particles of the fluid makes them take up more space, and so the warmer part of the fluid becomes lighter and rise. Look እንግዲህ ሊኩዊድ እና ጋዝ ላይ ያሉ ፓርቲክሎች ፍሪሊ ነው ሙቭ የሚያደርጉት። ቴምፕሬቸር ወደ እነሱ ሲገባ ወይም ሃይ ቴምፕሬቸር ወደ እነሱ ሲገባ ባጭሩ ሂት ኢነርጂ ሲያገኙ ሞር ምን ያደርጋሉ? ኤክስፓንድ ያደርጋሉ ወይም ሞር ፍሪሊ ሙቭ ማድረግ ይጀምራሉ ማለት ነው። ቀደም ከነበረው ሙቭመንታቸው ይጨምራል ማለት ነው ፓርቲክሎች። ከዛ በኋላ ሊኩዊድ ውስጥ ያሉት ፓርቲክሎች ሆተሩ ላይተር ይሆናል፣ ኮልደሩ ደግሞ ደንሰር ይሆንና ከስር ይቀመጣል። ስለዚህ የሞቀው ከላይ የቀዘቀዘው ከስር ይሆናል ማለት ነው። The cooler part of the fluid is now heavier. ኩለሩ heavier ወይም ከባድ ነው። And so it sinks. ኦኬ ከባዱ ከስር ይሆናል፣ ቀላሉ ከላይ ይወጣል ማለት ነው። In this way, heat is moved around in a liquid or a gas. So, convection is the way heat energy flows through a liquid or a gas. ስለዚህ ተመልከቱ አሁን ወደ አንድ ሊኩዊድ ሌትስ ሳይ ውሃ እንበለው ሙቀት እንዲተላለፍ እንፈለግ። ከዛው ውሃውን እንግዲህ ሁሉንም በተመሳሳይ ቴምፕሬቸር ማግኘት አንችልም። ለምሳሌ በፓን ወይም በሆነ በበራድ ነገር ወይም መንቆርቆሪያ አድርገን ብናፈላ ውሃው እንግዲህ የሞቀው ከላይ ይሆናል፣ የቀዘቀዘው ከስር ይሆናል። ያ ማለት ቀዝቃዛው ሄቪየር ይሆንና ወይም ደንሰር ሆኖ ከስር ይሆናል፣ ሞቃቱ ደግሞ ላይተር ሆኖ ከላይ ይሆናል ማለት ነው። ስለዚህ አሁን ሁለት ነገር ተፈጠረ ማለት ነው፣ ቀዝቃዛና ሞቃቱ ውሃው ላይ። ስለዚህ በሁለቱ መካከል የሚደረገው መስተጋብር ወይም ኢነርጂ ትራንስፈር ነው ኮንቬክሽን የምንለው ማለት ነው። እዚህ ላይ ሌላ አክቲቪቲ አለን እንግዲህ ከዚሁ ጋር የተገናኘ ነው። ያ ማለት በኮንቬክሽን እንዴት አድርጎ ሂት ትራንስፈር ይሆናል ከሚለው ጋር የተገናኘ ነው። The above activity showed that convection is the transfer of heat from one place to the other by the movement of liquid or gas particle. እንግዲህ ሊኩዊድ ላይ እና ጋዝ ላይ ባሉ ፓርቲክሎች አማካኝነት የሚደረግ የኢነርጂ ወይም የሂት ኢነርጂ ልውውጥ ነው ኮንቬክሽን የምንለው። It also showed that water expands when it is heated and that the particles moves upward. The particle in the cooler water at the top sinks to the bottom of the beaker. This is called convection current ይባላል። ባጭሩም ማለት መሰላችሁ ቅድም ላይ የነገርኳችሁ ነው። በሆነ ማፈያ ነገር ወይም ውሃ በምናፈላበት ነገር የሆነ ውሃ አስቀመጥ ነው ዴን ውሃው ሙቀት ሲያገኝ ውሃው ውስጥ ያሉ ፓርቲክሎች ወይም ሞለኪውሎች ኤክስፓንድ ያደርጉና ሞር ፍሪሊ ሙቭ ያደርጋሉ። ከዛ ላይተር ሆነው ከላይ ይቀመጣሉ። ቀዝቃዛው ከስር ይሆናል። ስለዚህ ቀዝቃዛው ከስር ሞቃቱ ከላይ የሆነ ይቀጥላል ማለት ነው ሙሉ እስኪፈላ ድረስ። ስለዚህ ይሄ ኢነርጂ ትራንስፈር ሜተድ ምን ይባላል? ኮንቬክሽን እንለዋለን ማለት ነው። ኦኬ መልካም። ሶስተኛው ደግሞ ራዲሽን ነው። እንግዲህ ሁለቶችን አይተናል፣ ኮንዳክሽን፣ ኮንቬክሽን። አሁን ሶስተኛው ደግሞ ራዲሽን ነው። The sun's heat energy travels across the empty space to the earth mainly through radiation. Radiation is the transfer of heat energy by electromagnetic wave. እንግዲህ የፀሐይ ሙቀት አለ። ፀሐይ ሁለት ነገሮችን ወደ መሬት ትለቃለች። አንደኛው ሙቀት ነው፣ ሁለተኛው ላይት ነው። ስለዚህ ሂትም ላይትም ወደ መሬት ይመጣል። ሶ ከሶላር የምናገኘው ሂት ኢነርጂ ወደ መሬት ትራንስፈር ሲሆን በኢምፒቲ ስፔስ ምንም በሌለበት ቦታ ነው የሚመጣው ማለት ነው። ይሄ ምን ይባላል? ራዲሽን ይባላል። ራዲሽን ማለት ኤሌክትሮማግኔቲክ ዌቭን ተጠቅሞ ትራንስፈር የሚደረግበት የሂት ኢነርጂ መለዋወጫ መንገድ ነው ማለት ነው። ኤሌክትሮማግኔቲክ ዌቭስ አር ስፔሻል ታይፕ ኦፍ ዌቭስ ዛት ካን ትራንስፈር ሂት ኢነርጂ። እንግዲህ ኤሌክትሮማግኔቲክ ዌቭ ስንል
የዌቭ አይነት ነው። ከዚህ ቀደም ስለ ሳውንድ ዌቭ አይተናል። ይህም ኤሌክትሮማግኔቲክ ዌቭ ስንልም ልክ እንደ ሌሎች አይነቶች ዌቭ ነው። ግን አገልግሎቱ ምንድን ነው? ሂትን ትራንስፈር ለማድረግ የሚያገለግል የዌቭ አይነት ነው ማለት ነው። There is an important difference between the wave convection and conduction transfer heat and the way that radiation does. Conduction and convection transfer heat energy through matter, either solid, liquid or gas, but radiation transfer heat energy by wave, not by matter. አሁን እዚህ ላይ ትኩረት ማድረግ ያለባችሁ ነገር ሂት ኢነርጂ በሶስቶችን መንገዶች ትራቭል ይሆናል ብለናል፣ ወይም ትራንስፈር ይሆናል ብለናል። በኮንዳክሽን እና በኮንቬክሽን የሚካሄደው የሂት ኢነርጂ ልውውጥ ግን ከራዲሽን ይለያል። ኮንዳክሽን እና ኮንቬክሽን ትራንስፈር የሚሆነው ስሩ ማተር ነው። ማተር ማለት ማስ ያለው እና ቦታ የሚይዝ፣ ያ ማለት ማተር እንግዲህ አይዘር ሶሊድ ኦር ሊኩዊድ ኦር ጋዝ ሊሆን ይችላል ማለት ነው። ወደ ራዲሽን ስንመጣ ግን ምንም አይነት ማተር አያስፈልገውም። በዌቭ አማካኝነት ነው ትራንስፈር የሚሆነው። ምንም አይነት ማተር አያስፈልገውም። ያ ማለት ከፀሐይ ይዞ እስከ መሬት እስኪመጣ ድረስ ምንም አይነት ማተር አስፈልጎት አይደለም። ስሩ ኢምፒቲ ስፔስ ነው የሚመጣው ማለት ነው። So radiation does not require physical contact or molecule of particle. This means that radiation can transfer heat energy in a vacuum. እንግዲህ በኢምፒቲ ስፔስ ማለት ነው። ቫኪዩም ስንል ምንም በሌለበት ሂት ኢነርጂ ትራንስፈር ይሆናል ማለት ነው። ስለዚህ ምን እንለዋለን? ራዲሽን። A vacuum is a space in which there is no matter at all, not even a gas. እንግዲህ ቫኪዩም ስንል ምንም አይነት ነገር የሌለበት ጋዝም ቢሆን የሌለበት እንደማለት ነው። ለምሳሌ የፀሐይ ኢነርጂ ወይም የፀሐይ ጉልበት ወደ መሬት ሲመጣ መሬት ከባቢ አየር አካባቢ ላይ ነው አየር የሚያገኘው እንጂ ምንም አይነት አየር የለም ማለት ነው ከከባቢ አየር በላይ። ስለዚህ ቫኪዩም ስንል ኢምፒቲ ስፔስ ማለት ነው። The heat energy from the sun moves across the vacuum of empty space to reach the Earth's atmosphere through radiation. The sun cannot transfer its energy to the Earth by conduction or convection because of the vast vacuum space between the sun and the Earth. እንግዲህ የፀሐይ ሙቀት የመሬት አትሞስፌር ድረስ እስኪደርስ ምንም አይነት ነገር አያገኝም። ኢቭን ጋዝ የሚባል ነገር አያገኝም። ቫኪዩም ነው ወይም ኢምፒቲ ስፔስ ነው ማለት ነው። ከዛ ወደ መሬት ሲጠጋ ነው የመሬትን አትሞስፌር የሚያገኘው ማለት ነው። ከዛ በኋላ መሬትን ማሞቅ ይጀምራል ማለት ነው። ይህ ምን ይባላል? ራዲሽን ይባላል። ስለዚህ ፀሐይ መሬትን ልታሞቅ ስትፈልግ ወይም የፀሐይን ጉልበት ወይም የፀሐይ ሙቀት ጉልበትን ስንፈልግ በኮንዳክሽን ወይም በኮንቬክሽን አይደለም፣ በኤሌክትሮማግኔቲክ ዌቭ አማካኝነት ነው። እሱ ደግሞ ራዲሽን እንለዋለን። ኦል ሆት ኦብጀክትስ ራዲስ ኤሌክትሮማግኔቲክ ዌቭ። እንግዲህ ማንኛውም ሆት ኦብጀክት ኤሌክትሮማግኔቲክ ዌቭን ኢሚት ያደርጋል ወይም ራዲየት ያደርጋል። When radiation waves comes into contact with another object, the heat energy of the wave are passed to the object. ስለዚህ ራዲሽን ዌቭ እንግዲህ ከሆነ ኦብጀክት ጋር ኮንታክት ሲያደርግ ሂት ኢነርጂ ፓስ ያደርጋል ማለት ነው ወደ ኦብጀክቱ። ያ ማለት ራዲሽን ኢነርጂ ለምሳሌ የፀሐይ ራዲሽን አለ፣ የሆነ ኦብጀክት we can take ራሳችንን መውሰድ እንችላለን። ወደኛ ላይ ሲያርፍ ሰውነታችን ያሞቀናል ማለት ነው። ኦኬ መጥቶ ኮንታክት ሲያደርገን ከኛ ጋር ማለት ነው። The object will absorb the radiation wave and become hot. Hand brought closer to a red hot bar, heating get warm through the radiation. A microwave warms food by radiation. እዚህ ላይ እንግዲህ ከፀሐይ ጉልበት በተጨማሪ ለምሳሌ የሚነድ እሳትን ብንወስድ የሚነድ እሳትን ብንወስድ እና እኛ እሳቱ አካባቢ እየሞቅን ነው ብንል በእኛና በእሳቱ መካከል ምንም አይነት ኮንታክት የለም፣ ግን ያቃጥለናል ወይም ይፈጀናል ማለት ነው። ስለዚህ በመካከላችን ምንም አይነት ነገር የለም። እሱን ራዲሽን ነው የምንለው። ማይክሮዌቭን መውሰድ እንችላለን። ማይክሮዌቭን ምግብን ለማሞቅ ስንፈልግ ለምሳሌ በዛ ማይክሮዌቭ እና በምግቡ መካከል ምንም አይነት ኮንታክት የለም። ስለዚህ ኮንታክት ሳይኖር ሂት ትራንስፈር የሚሆንበት ወይ ራዲሽን እንለዋለን ማለት ነው። ኦኬ Not all substances absorb radiation waves and takes in heat energy equally. Some substances absorb radiation wave easily and therefore becomes hot very quickly. Absorption is a process in which
light strikes a surface and disappears, giving its energy to the surface in the form of heat. እንግዲህ ሁሉም ኦብጀክቶች ወይም ሁሉም ሰብስታንሶች በራዲሽን እኩል ሙቀትን አብዞርብ የማድረግ ቴንዳንሲ ወይም አቅም ላይኖራቸው ይችላል። አንዳንድ ኦብጀክቶች ቶሎ ይሞቃሉ፣ አንዳንዶች ደግሞ ቆይተው ይሞቃሉ ማለት ነው። አብዞርቤሽን ስንል ምን ማለታችን ነው? It's a process in which light strikes the surface and disappears. ላይት ወይም ማን ነው ላይት ወዴት ስትራይክ ማድረግ ወደ ሰርፌሱ ስትራይክ ማድረግ አብዞርቤሽን የምንለው ማለት ነው። በዚህ ጊዜ ምን ይሆናል? ኢነርጂ አብዞርብ ይደረጋል ማለት ነው። ምን አይነት ኢነርጂ? ሂት ኢነርጂ ማለት ነው። ለምሳሌ የፀሐይን መውሰድ እንችላለን። ፀሐይ እንግዲህ ሁለቱንም በአንድ ላይ ነው የምንለቀው፣ ሙቀትንም ላይትን ዚህን የሆነ ሰርፌስ ላይ ያርፋል። አንዳንዱ ሰርፌስ ቶሎ ብሎ ሂትን አብዞርብ ያደርጋል፣ አንዳንዱ ሰርፌስ ደግሞ ቆይቶ አብዞርብ ያደርጋል ማለት ነው። ለምሳሌ ብላክ በዲን እና ዋይት በዲን ብንወስድ ብላክ በዲዎች ሂትን አብዞርብ አድርገው የመቆየት አቅም አላቸው ማለት ነው፣ የማቃጠል። ዋይት ደግሞ ሪፍሌክት ስለሚያደርጉት ብዙም ሳይሞቁ ይቆያሉ ማለት ነው። Other substances reflect radiation wave. This means that the wave bounces off the substance. The substance does not heat up quickly. Black objects absorb radiation wave very well, therefore they heat up quickly. White and silver objects reflect radiation wave. እንግዲህ እዚህ ላይ የተቀመጠው ነገር ያልኳችሁ ነው። ጥቁር ከሆነ ጥቁር ኦብጀክት ከሆነ ሂትን አብዞርብ አድርጎ የመቆየት አቅም አለው። ያ ማለት ቶሎ ይሞቃል። ዋይት ከሆነ ደግሞ ሪፍሌክት ስለሚያደርግ ሳይሞቅ ብዙ ጊዜ ይቆያል ማለት ነው። እዚህ ላይ የተቀመጠው ነገር እሱ ነው። ስለዚህ ብላክ በዲን እና ዋይት በዲን በአብዞርቤሽን ፕሮሰስ ወይም ሂትን አብዞርብ በማድረግ ሂደት ብታዩት ብላኩ ቶሎ ይሞቃል፣ ዋይቱ ደግሞ ሳይሞቅ ብዙ ይቆያል ማለት ነው። ሌላኛው ደግሞ ኢንሱሌሽን ነው። ኢንሱሌሽን የመጨረሻው ቶፒካችን ነው የዚህ ፓርት ማለት ነው። You have learned that heat can be transferred by 3 methods: convection, conduction, and radiation. In this subsection, we will focus on the importance of insulation in preventing the loss of energy to the environment. This provides warmth and prevent the waste of energy. እንግዲህ ኢንሱሌሽን አገልግሎቱ ምንድነው? ሂት ዌስት እንዳይኖር ወይም ሂት ትራንስፈር እንዳይሆን ለመከልከል ወይም ትራንስፈር እንዳይሆን ለማድረግ የምንጠቀምበት መንገድ ነው ኢንሱሌሽን የምንለው። የሚከለክልን ማቴሪያል ደግሞ ኢንሱሌተር ይባላል። ፕሮሰሱ ኢንሱሌሽን እንለዋለን። You learned that heat is a type of energy transfer from an area of high temperature to an area of low temperature. The transfer of heat can only occur if there is a temperature difference between two locations. Heat is always transferred from hotter area to the object of colder one. እንግዲህ እስካሁን ስናወራ የቆየነው ሂት ትራንስፈር የሚሆነው ቴምፕሬቸር ዲፈረንስ ሲኖር ነው። ስለዚህ ከሃየር ቴምፕሬቸር ወደ ሎወር ቴምፕሬቸር ትራንስፈር ይሆናል ብለናል። Warm-blooded organisms such as human, other mammals, and birds have the ability to maintain constant body temperature. When the internal body temperature is much higher than the temperature of the surrounding, heat moves from our body to the environment. We experience heat loss. Birds are covering with feathers and mammals with furs or wool to cope with this problem. Humans insulate this body with covering such a clothes and blanket. እንግዲህ ዋርም ብለድድ የምንላቸው ወይም ደመሙቅ የምንላቸው አኒማልስ ላይክ ሂውማን እና ሌሎች አጥቢዎች እንዲሁም አዋፎች ማለት ነው ኮንስታንት የሆነ ቦዲ ቴምፕሬቸር ነው ያላቸው። እንደ ኤንቫይሮንመንቱ ቦዲ ቴምፕሬቸራችን ቫሪ ያደርግም ወይም አይለዋወጥም ማለት ነው። በዚህ ጊዜ እንግዲህ ኢንተርናል ቦዲ ቴምፕሬቸራችን ወደ ሰራውንዲንጉ ምን ይሆናል? ቴምፕሬቸር ሉዝ ይሆናል ማለት ነው። ምናልባት የኢንቫይሮንመንት ቴምፕሬቸር ቀዝቃዛ ከሆነ ከሰውነታችን ቴምፕሬቸር አንፃር ማለት ነው። በዚህ ጊዜ እንግዲህ አኒማልሶች ለምሳሌ ማማልን ብንወስድ በፀጉር የተሸፈኑ ናቸው። በርዶችን ብንወስድ ደግሞ ላባ ፌዘር አላቸው። የኛ ሰውነት ግን ምንም ስላልሸፈነው በልብስ ወይም ብላንኬት በሚባል ነገር በመጠቀም ሂት ሎስ እንዳይኖር ይህን ፕሮብለም መክታት እንችላለን ወይም ማስወገድ እንችላለን ማለት ነው። During winter, we must try to prevent heat escaping from the house to the environment through the wall, ceiling, window, doors, and roof. In summer, we must try to prevent heat from entering the house.
we can solve these problems by using insulating material። እንግዲህ እዚህ ላይ በክረምትና በበጋ የምንጠቀምባቸው ሜትዶች አሉ። ለምሳሌ በበጋ ሞቃት ስለሆነ ስስ ልብሶችን በመልበስ ወደ ቤት ውስጥ እንግዲህ አየር እንዲገባ ወይም ቀዝቃዛ አየር እንዲገባ በማድረግ በክረምት ወቅት ደግሞ ሙቀት ከቤት እንዳይወጣ ያ ማለት መስኮቶችን በመዝጋት ወይም በሩን በመዝጋት ምናምን ወይም ወፋፍራም ልብሶችን በመልበስ ሂት ሎስ እንዳይኖር ማድረግ ይቻላል ማለት ነው። ስለዚህ ሁላ በሙሉ እስካሁን የምናወራው የኢንሱሌሽን ወይም የኢንሱሌተር ጠቀሜታ ነው ማለት ነው። ኦኬ እዚህ ላይ የተቀመጠው ነገር በሙሉ ምንድነው የሚዋራን? ኢንሱሌተር የሚያገለግለው ሂት ሎስት እንዳይኖር ነው፣ ወይም ደግሞ አላግባብ የሆነ ሂት ወደ ማንፈልገው ቦታ ትራንስፈር እንዳይሆን የሚያደርግልን ነው ማለት ነው። So you also learned that metal are good heat conductor, but non-metals and gases such as air are poor conductor of heat. Poor conductor of heat are called insulator ይባላሉ። An insulator is a material that does not easily transfer heat energy. ኢንሱሌተር እንግዲህ የምንለው ምንድነው? ከል የሆነ ወይም ሂትን ትራንስፈር ማድረግ የማይችል ኦብጀክት ወይም ማቴሪያል እንደማለት ነው። ኢንሱሌተር ranges from good to poor insulator. Good insulators are best materials for trapping heat. Materials that are poor conductor can also be described as being a good thermal insulator. እንግዲህ poor conductor የምንላቸው ቤስት ጉድ ቴምፕሬቸር ኢንሱሌተር ናቸው። ያ ማለት ቴምፕሬቸር ትራንስፈር ወይም ሙቀት ትራንስፈር እንዳይሆን የሚያግዱልን ወይም ፕሪቨንት የሚያደርጉልን ማቴሪያሎች ናቸው ማለት ነው። ስለዚህ በአጠቃላይ ኢንሱሌተር ማለት ሂት ትራንስፈር እንዳይሆን ፕሪቨንት የሚያደርግ ወይም የሚከለክል ማቴሪያል ነው ማለት ነው። ኢንሱሌተሮች ደግሞ ዴይ ቱ ዴይ ላይፋችን ላይ እጅግ በጣም ኢምፖርታንት ጠቀሜታ አላቸው ማለት ነው። ስለዚህ በዚህ መንገድ መረዳት ያስፈልጋል ማለት ነው። የዛሬው ክላስ እንግዲህ ስለ ሂት ይህን ይመስል ነበረ። ሂት አ ፎርም ኦፍ ኢነርጂ ነው። ቴምፕሬቸር እና ሂት እንደሚለያዩ ማወቅ መቻል አለባችሁ። ሂት ኢነርጂ ነው። ቴምፕሬቸር ደግሞ ምንድነው? the hotness and coldness of an object ነው። ሂት ትራንስፈር የሚሆነው ከሆተር በዲ ወደ ኮልደር በዲ እንደሆነ የሚተላለፍባቸው መንገዶች ደግሞ ሶስት መንገዶች እንደሆኑ ያ ማለት ራዲዬሽን፣ ኮንቬክሽን እና ኮንዳክሽን የሚባሉ መንገዶች እንዳሉ ከዛ በተጨማሪ ስለ ኢንሱሌተር፣ ስለ ኮንዳክተር ማለት ሂት ትራንስፈር የማድረግ አቅም ያለው፣ ኢንሱሌተር የምንለው ደግሞ የዚህ ተቃራኒ እንደሆነ ማየት መገንዘብ ችለናል ማለት ነው። የዛሬው ክላስ ይህን ይመስል ነበረ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። በሚቀጥለው ክፍል የምንማረው ሲምፕል ሰርኪዩት በሚል ቶፒክ ዙሪያ ይሆናል ማለት ነው። እስከዛው ድረስ መልካም ጊዜ። ባይ ባይ።